አማኝ ደግሞ ጋባጅ ነው ጋባጅ ነው ሌላ ቃል ሲመጣ በሽታው መንፈስ ሲመጣ እንደውም ታመም ያለው በዚህ በሽታ መሞቴ ነው ስለ አው ይሄ ይመቻል እዚህ ጋማ ማለፍ የለብኝም ይላል ዘሎ ነው የሚገባ ተቀበለዋል ወይ ነው ዋናው አይ ሪሲቭ እንደዚህ ብሎ ጫውላችሁ ከእግዚአብሔር የተወለደ ዓለምን ያሸንፋል ዓለምን የሚያሸንፈው እነቱ መቀበላችን ነው እምነታችን ነው ራሜን ነው ወይ ናምበር 3 ሀብታም ነኝ ደህነት በእኔ አይሰራም እስኪ ደህነት በእኔ አይሰራም ወጎን ያለው አመለካከት ሀብታም ይሁን ወለ ኪሳ አይደለም ሀብታም መሆን ያለበት ቤታ አይደለም የሀብታሞች መምሰል ያለበት አመለካከት ሀብታም ከሆነ እያንዳንዱ ይመጣል በጌታ በኢየሱስ አመለካከት አመለክ ዶ ዋይ ዩ ቲንክ ብዙ ሰው መፈወስ ያለበት ኪሳ አይደለም አምሮው ነው ድሃ አምሮው ለመጽሐፍ ቅዱስ ድሃ አምሮው ቆሎሳይስ ላይ ድሃ አምሮው አለ ደሃ አምሮ ዩኒቨርሲቲ ያልገባ አምሮ አይደለም አይደለም ደሃ አምሮ በእግዚአብሔር ነገር ያልተመገበ በእግዚአብሔር ነገር ያልሞላ የእግዚአብሔር ሐሳብ ያልገባ ዋምሮ ዶክተር ቢሆን ይሁን ፕሮፌሰር ቢሆን መጻም ይለዋል ደሃ አምሮ ምን አምሮ ደሃ ከቀለሙ ጋር እንደሃ ለዚህ ነው ጳውሎስ ሲናገር አዋቂዎች የታሉዋል የግሪክ ፍልስፋዎች የታሉዋል ደንቆሮች ነው ቆራለ በእግዚአብሔር አይን ስታዩ ፍልስፋዎች ግን ደንቆሮች አምራቾ ሳይ እግዚአብሔር ድሆች እናንተ ግን አላችሁ በነገር ሁሉ በእውቀት ስለሞላችሁ እግዚአብሔርን አመሰግናለሁ አላችሁ ታመን ነው ወይ ይሄ ማለት እስኪ ሀብታም አምሮ በሉጭ አብላች የዩኒቨርሲቲ አምሮ አይደለም የቃሉ አምሮ ነው ውይ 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 ታመን ነው ወይ እስኪ ብለስድ ማይንድ blessed mind በእግዚአብሔር ቃል የሞላ አእምሮ አእምሮአችሁ የተባረከ ነው አይ ሰይ አእምሮአችሁ የተባረከ ነው ሀብታም አእምሮ ድራች አመለካከታችሁ ሀብታም ይሁን ጠቃቅን ነገር ማሰብ አቋርጡ ቆም ነገር የሌለው ነገር ማሰብ አቋርጡ አእምሮአችሁ ይፈወስ በእግዚአብሔር ቃል እያንዳንዱ የምትገዙት የምትበሉት የምትጠጡት የምትራመዱት በቃሉ መንፈስ በማየት እንጂ ኪሳችሁ ላይ ባለ አይደለም አይደለም blessed mind አሜን አምሮ ከተፈወሰ በሉ አሜን አነጋገር ይፈወሳል አሜን አነጋገሩ ከተፈወሰ ላይፍ ስታይል ይፈወሳል አሁን ላችኋለሁ እናንተ ሀብታሞች ናችሁ አሜን እኔ ማገለግለው ህዝብ ሀብታም ነው አሜን ደሃ ከሆነ ጌታ መቀበል ብቻ ነው ያለበት አንተ አብርሃም በሉት እባርካለሁ ለዓለም ትባርካታለህ እግዚአብሔር ዓለምን አያትና ደሃ መሆን አያት ከሱ በረከት ቃስ ያናጣጥሮ ዳ አብርሃም ባክ ልክ ያለው አለው ባርካት እስቲ ወይ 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 እስኪ ቆይ ቆይ አበድራት እስኪ መግባት ለዓለም አለው ቆይ እኔ ወሎ ያብርሃም ዘር አለብኝ አሜን እኔ ወሎ እሰጣለሁ አልቀበለም በጌታ በኢየሱስ ለበረከት ተጠርቻለሁ አሜን ኢየስ ለበረከት ተጠርቻለሁ ወሎ ለበረከት ተጠርታችኋል አብርሃም እግዚአብሔር ነው ሀብታም ያደረገው ትዚላችኋል አብርሃም ምን የሚያመልክ እንደነበረ አብርሃም እግዚአብሔር ነው ያመልከው አባቱ እግዚአብሔር ያመልከው መጽሐፈ ኢያሱ 24ኛው ምዕራፍ 1 እና 2 ስታዩት ያብርሃም አባት ጣዖት ያመልክ ነበር አያችሁ አብርሃም ምን ያመልክ ነበር ጣዖት አጋንንትና አምላክ የነበረ ሰው ነው ሀብታም ያደረገው ስራው አይደለም አጋንንት ድሃ ነው ያደረገው ዳጎን የምባልጣዎት አባቱ ሙስም ያመልኩ ነበር ኢያሱ ይዩት 24 ቁጥር 1 አጋንንት ምነው ያረጋቸው ደሃ ሀብታም ያረጋው ስራው አይደለም ትምርቱ አይደለም የተባረከ ያደርገው አሳይድ እግዚአብሔር ራሱ አሜን ነው ወይ አታታታታ እስኪ እግዚአብሔር ሀብታም ያደርጋል በል በጌታ እግዚአብሔር ይባርካል እግዚአብሔር የሰው ልጅ ከፍ ያደርጋል እኔ ማመልከው አምላክ በል በጌታ በኢየሱስ ቅዱስ አምላክ ነው ለየት ያምላክ ነው ጣዖት አይደለም
ሾሞሽ አይደለም አስታርቴ አይደለም ዳጎን አይደለም አማልክት አይደለም እሱ ብለዋል እኔ ለየት ያልኩ አምላክ ነኝ እንደዚህ ባሉ እኔ ይበሉ ትልቅ አምላክ ነው ትንሽ ልጅም የለኝም እንደዚህ ባሉ እኔ ትልቅ አምላክ ነኝ ትንሽ ልጅም የለኝም እስኪ የገባው ብቻ አሜን ይበል That's why እግዚአብሔር በራሱ ይመዝናልና አብርሃም መጣና አብርሃም አለው ወጀም እህ ትልቅ ሰው አደርጋለሁ why እኔ ትልቅ ነኝ እግዚአብሔር ደሃ የለውም የተዋረደ የለውም እሱ ባህሪው አይደለም መንፈሱ ባይ አያያያያ ቆይ ቆይ አጋንንት ደሃ ያደርጋል ምክንያቱ እሱ ደሃ ነው አጋንንት መቃብር መቃብር ሰዎች ይወስዳል ማርቆስ 5ኛ ምዕራፍ መቃብር ይወስደዋል ቤት የለውም ራስ ወጪ በይገድላል ለምን መንፈሱ አምላኩ ገዳይ ነው ደሃ ነው ቁፉ ነው ራቆት ይልቀዋል ለምን አጋንንቱ ራቆቱ ነው የሚኖረው እኔም አመልኮ አምላክ ወል እዚህ ቦታ ሰው የለም የኔ አባት ወሎ ሀብታም የተባረከ ትልቅ ሰማይና ምድር ፈጣሪ ትንሽ ልጅ የለውም የተዋረደ ልጅ የለውም በሽታ አይልከም በሽታ አይልከም በክፉ አያስተምርም በምን አንደበት የምገልጸው የሱም በኮነ